የሚገኝበት ቦታ የሶፍ ዑመር ዋሻ የሚገኝበት አካባቢ ነው። ሶፍ ዑመር ዋሻ ከባሌ ጎባ 114 ኪሎ ሜትር ርቀት ላይ የሚገኝ ነው። ሶፍ ዑመር ዋሻ ጋር ያለውን ነገር ዋሻውን በጋራ የምናይ ይሆናል። አብራችሁን ይሄን ቪዲዮ ተከታተሉት እና መሰግናለን። የባሌ ከብቶች በጣም ጠገብ ጠገብ ያሉ የደለቡ ናቸውና ተመልክቷቸው እንደዚህ ናቸው። ሶፍ ዑመር ዋሻ በሶፍ ዑመር በሚባሉ አባት አማካኝነት የተሰየመ ነው። እንደዚሁም ድሬ ሼክ ሁሴን ከዚህ ራቅ ብሎ 175 ኪሎ ሜትር ላይ የሚገኝ ነውና ትንሽ ለሶፍ ዑመር ዋሻ የምናገር ይኖረኛል። አብረን አሳያቸዋለሁ። ከኛ ጋር ሁኑ። አመሰግናለሁ። እሺ፣ እዚህ ጋር አሁን የዋናው የዌይብ ወንዝ መግቢያው እዚህ ጋር ማለት ነው። ይሄ ዌይብ ወንዝ ከዲንሾ ተነስቶ በዚህ አድርጎ ወደ ሶፍ ዑመር ዋሻ ውስጥ የሚገባበት ነው። እዚህ አጠገቤ አባገዳ አቢ አለ። አባገዳ አቢ ስለ ቦታው አንዳንድ ነገር ጠይቄው የሚለውን ነገር እንሰማለን። አባገዳ አብዲ አንድ ሁለት ነገሮችን ጠይቀውና መስለኛል። አባገዳ አብዲ በመጀመሪያ አንተን እዚህ ቪዲዮ ላይ በማድረጌ በጣም አመሰግናለሁ ስለተባበርከኝ። አባገዳ አብዲ ሶፍ ዑመር ምን አይነት ገጽታ ነው ያለው? ምን ይሄ ባህላዊ ተፈጥሮ ምን አይነት ነው? እንትኑ ሶፍ ዑመር ዋሻ ሁለት ነገር ነው ያለው። ሶፍ ዑመር ተፈጥሮ ታሪካዊ ቦታ ነው። ሁለተኛ ሃይማኖታዊ ባህላዊ ታሪካዊ ቦታ ነው። በራሱ ሶፍ ዑመር ዋሻ ዌይብ ወንዝ ከዲንሾ መጥቶ ውስጥ ለውስጥ ወይም ተራራን የተለያየ ክፍል 200 መንገድ ውስጥ ለውስጥ የሄደ ሰባት ወንዝ ተቋርጦ ወደ ታች ቦታ ነው። እዛ ውስጥ ታሪካዊ ቦታ አለ፣ መስራቸው መኝታ ቦታ አለ። አሁን ሁለት ነገር ነው፣ ተፈጥሮና ባህላዊ ነገር ነው። ባህላዊ ማለት እዚህ ጋር የአካባቢ ሰዎች ተቀምጦ እዚህ ዝናብ ሲያጣው አካባቢ ሰላም ሲያጣው እዚህ መጥቶ ከበሮ መጥቶ ጨፍሮ ባህልን ቢመር በሬ ታርዶ እዚህ ጋር ጸሎት ይደረጋል። ልጅ ያጣው ጤና ያጣው ሰው እዚህ መጥቶ ጸሎት ይደረጋል። እስላም ክርስቲያን ሁሉ ሰው መጥቶ ጸሎት ይደረጋል። የሃይማኖት ልዩነት የለም። የሃይማኖት እና ባህላዊ አንድ ላይ ሆነ። አይ የሃይማኖት ልዩነት የለም። እስላምም ክርስቲያንም ሁሉ ሰው መጥቶ ጸሎት ይደረጋል። ልጅ ያጣው ጤና ያጣው እዚህ መጥቶ ጸሎት ይደረጋል። ምን ያክል ጊዜ ይደረጋል በአመት? በአመት ሶስት ጊዜ ነው። ሶስት ጊዜ ይደረጋል። ሶስት ጊዜ እዚህ ጋር ሰው መጥቶ ከአዲስ አበባ ይመጣዋል፣ ከውጭ ሀገር ይመጣዋል፣ ከክፍለ ሀገር የተለያዩ ክፍለ ሀገሮች ከጅማ፣ ከወለጋ የተለያዩ ሀገር ሰው መጥቶ እዚህ ጸሎት ይደረጋል። ሳምንት ስለቱ የደረሰለት ሰው ሲመጣል በቀጥለው በሚቀጥለው አዎ የሚቀጥለው ስለቱ የደረሰው ስለቱ ይዞ ይመጣሉ። ብር ከመጣው ብር ይዞ ይመጣሉ። በሬ ይገዛሉ ካለ በሬ ይዞ ይመጣሉ። ፍየል ይገዛሉ በግ ይገዛሉ ብለው ከመጣው ሁሉም እዚህ መጥቶ ታርዶ እዚህ ምስኪን ድሃዎች አለ እዚህ አስበልቶ ይሄን ሁሉ ነገር አድርጎ ምን ያክል ማህበረሰብ ይኖራል እዚህ? እዚህ ወደ 72 ቤተሰብ ነው እዚህ ጋር። የአካባቢ ሰዎችም ብዙ ሰው ነው ያሉት፣ ግን እዚህ ውስጥ ያለው እንደ ገዳም ያሉ ሰዎች ናቸው። ጸሎት የሚደረጉ ናቸው። ባህላዊ ይዞ ከአያት አያት ጀምሮ እዚህ የሚቀመጡ ናቸው ማለት ነው። ወደ 21ኛ አባት እዚህ ተቀምጦ ጸሎት የሚደረጉ ናቸው ማለት ነው። ስለዚህ በየዋሻ ውስጥ ነው ያሉት ማለት ነው ሰዎቹ? አዎ፣ እዚህ ቤት በተለያየ ቤቶች ሰርቶ ቤት ውስጥ ነው ያሉት ማለት ነው። ዋሻው ተፈጥሮ ብቻ ነው እሱ ለዚህ አረብ ብቻ የሚል ብቻ ነው እንጂ የአካባቢ ሰዎች እዚህ ተቀምጦ ጸሎት የሚደርጉ ናቸው። እሺ፣ ውሃውስ እንዴት ነው? ይሄ ወይ ይጨምራል ይቀንሳል ወይስ እንዴት ተመሳሳይ ነው? በገና ጊዜ ውሃ ይጨምራል፣ ሌላ ጊዜ አሁን በጣም ይቀንሳል። አሁን ወቅቱ በጣም ወንዙ በጣም ቀንሷል። ከዛ ቀጥሎ አሁን ከአንድ ሁለት ወር በኋላ ብዙ ውሃ ጎርፍ ይመጣል፣ ይሄ አካባቢ ሁሉ ይሞላል። 15 ኪሎ ሜትር ዌይብ ወንዝ ከዲንሾ መጥቶ እዚህ ውስጥ ነው ሄዶ 15 ኪሎ ሜትር ነው የሚቋረጠው ማለት ነው። አመሰግናለሁ አቦገዳ አብዲ። በመጨረሻ ማስተላለፍ የምትፈልገው መጥራት የምትፈልገው ሰዎች ኑና ጎብኙ የምትላቸው ሰዎች ካለ መጨረሻ መልእክት? እኔም ምኝት የሚያስፈልገው ይህ ታሪካዊ ቦታ ነው። የኢትዮጵያ ቅርጽ ነው። የኢትዮጵያዊ ታሪካዊ ቦታ ነው። ማንኛው ሰው መጥቶ ማንኛውም ሃይማኖታዊ ሰዎች መጥቶ እዚህ ለጉብኝት ለዚህ ለተፈለገው ነገር ለመተዝናናት ለጽናት ሁሉ ኢትዮጵያዊ ሆነ ውጭ ሀገርም ያሉትም ኢትዮጵያ ውስጥም አንዳንድ በተለይ ቄሶችም መጥቶ የተለያዩ ሃይማኖቶችም መጥቶ ሼኮችም መጥቶ ጀማዎችም መጥቶ ሁሉ ነገር የሚያጋብዝ ሁሉ ነገር ለኢትዮጵያ ታሪካዊ ስለሆነ ማንኛውም ስፖርተኞች በተለይ ባለሀብታሞች፣ ባለስልጣኖች፣ የተለያዩ ተማሪዎች፣ ዩኒቨርሲቲዎች መጥቶ ማየት ሁሉም ነገር ጥሩ ነው። እኛም እንቀበላለን። አገሩ ታሪኩ አንድ ነው። ገለቶማ አቦገላ ታንክ ዌይብ ሪቨር የሚገባበት ቦታ ማለት ነው። ወደ ሶፍ ዑመር ዋሻ ላይ ዋሻው ይሄን ይመስላል። ወጣቱን ልጆች እዚህ ይዋኙ ነው ይታጠቡበታል። በጣም ያምራል። ደስ ይላል። ውለንታ አይመኮ የሚባለው መግቢያ ነው። ውለንታ አይመኮ የሶፍ ዑመር አንዷ ልጅ የነበረችው በዚህ ገብቶ ጸሎት የሚደረግበት የነበረበት ቦታ ነው። ውለንታ አይመኮ መግቢያ እንግዲህ ዋሻው ውስጥ ለውስጥ ብዙ ክፍሎች አሉ። በዚህኛው ክፍል ጋር ነው እኛ
የመረለ ሲገባ የሚገኘው ነው ይሄ ሁለን ታሪክ መኮ ነው የሱፍ ዑመር አንዱ ልጅ ነው እዚ ሆኖ ጸሎት ሲያደርግ እዛ ጋር የሚታዩት በሙሉ የስለት የደረሰላቸው ሰዎች የሰጡት ነው ለልጅ ለሌለው ልጅ ሀብት ለሌለው የተጸለየበት ቦታ ነው ያኛው ስም እንደዚህ እነስ በዚህ አከባቢ ኢትዮጵያ ካርታ ኢትዮጵያ ቴሌቪዥን በዚህ ጋር ተመረጠ አይ እዚ ጋር ደግሞ ኢትዮጵያ ቴሌቪዥን የተቀረጸበት ቦታ ነው ወንዚ ማገቢያ በዚህ አከባቢ ጀመራ ላይ የሚገኘው ውሃውን መመልከቻ ነው ውሃው እንደሚታየው እንደዚህ ያምራል ሌላ ከለር ነው የመሰለውና ይሄ እንግዲህ ሶፍ ዑመር ማለት ይሄ ነው ኡህ ወቱ መቼ ኡህ ነው የሚያስብለው እና ሶፍ ዑመር ገጽታው ይሄ ነው በጣም ያምራል በጣም ደስ ይላል ያምራል ሶፍ ዑመርን ማየት ለሁላችንም ግዴታችን ነው ሶፍ ዑመር ወቱ ይሄን ይመስላል እዚህ ጋር መርከም የሚመስል ነገር አለ ታባ ይሄ መርከብ ይመስላል ቦይንግ የሚመስል አውሮፕላን ይመስላል እንግዲህ ይሄንን ይመስላል ሶፍ ዑመር ይሄ ነው ተፈጥሯዊም ባህላዊም ሀብታችን በኢትዮጵያ ያለው ሌላኛው ሳይት እንግዲህ ይሄ ነው እዚህ ጋር ተንጠለጠለ ያለው ከዛ ወደዚህ ጋር እናቀናለን ሙሉ ውስጡን ጨለማ ነው 15 ኪሎ ሜትር ነው መጓዝ የሚጠይቀው በዚህ ጨለማ በሆነ እንትን ውስጥ የውሃው ድምጽ እንግዲህ እንደምትሰሙት ይሰማል ውስጥ ይሄ አካባቢ በጣም በጣም ባዶ ነውና ብርሃኑን በተወሰነ መልኩ እናሳያችሁ ወደዛ ላይ ይሄ ወይብ ወንዝ መጀመሪያ መነሻ ወደ ዋሻው የሚገባበት ማለት እየተንቆረቆረ ነው እንዴ ያምራል ይሄ ደግሞ ሌላኛው ቦታው ነው እንዲህ ድንጋዮቹ ቦቱን ከባድ ነው የኢትዮጵያን ካርታ የሚመስለው የመቀጫ ቦታ ነው ይሄ በጥንት ቢቂላ የተባለው የመጀመሪያ ተቀጣው እና ቢቂላ እዚህ መጀመሪያ ተቀጣው ሰውና የሚያስቸግር ሰው ሲኖር ቤተሰቡን የሚያስቸግር እዚህ ላይ ይቀመጣል ማለት ነው ኢትዮጵያ ካርታ ኤርትራ ሳትገነጠል የሚመስለው ይሄ ነው ይሄ ስሙ አብዲ የሚባለው የሱፍ ዑመር ጸሎት ማድረሻ ቦታ ነው እዛ ከላይ የሚታየው እንዳለ ይሄ ይሄ ነው መጸለያቸው ቦታ የሚባለው የነበረውና ምናልባት በተፈጥሯዊ ውደት ፈርሶ ሊሆን ይችላል ይሄ ኮርኒሱና እንደዚህ እዚህ ጋር የተከመረው ሌላኛ ቦታ እንግዲህ ይሄ ነው መሸዋለካዎቹ ይሄ ምንድን ነው? ሶፍ ዑመር እና ሼክ ሁሴን ያጎት ልጆች ናቸው። የማን ሶፍ ዑመር? ሶፍ ዑመር አይመኮ ካዳሚና እዚ 45 አመት ጸሎት የተደረገበት ቦታ ማለት ነው። የሶፍ ዑመር አዳራሽ የሚባለው ነው። እዚህ ጋር ሳቸው ተቀምጠው ህዝቡን የሚያስተምሩበት የሚገስጹበት ምክር የሚሰጥበት ቦታ ነውና ይሄ አዳራሻቸው ይሄን ይመስላል ከዚህ በኋላ ያለው በዛ በኩል ታልፎ ወንዙ የመጀመሪያው የሶፍ ዑመር ወንዝ ማን የወይብን ወንዝ የምናገኝበት ነው እዛም ልብስ ተወልቆ ወንዙ ተቋርጦ ከዛ መቀጠል ይችላል በነገራችን ላይ የወይብን ወንዝ 7 ጊዜ ማቋረጥ ያስፈልጋል ሶፍ ዑመርን ጨርሶ ለመውጣት 15 ኪሎ ሜትሩን ማለት ነው ይሄን ይመስላል ስለዚህ በዚህ ውስጥ የታሰብኩት ነገሮች መካከል አንዱ በ7 ሚሊዮን ብር ተመድቦ ኤሌክትሪክ ይገባል ተብሎ እዚህ ተዘርግቶ ምንም ነገር መብራት የለም እዛ ጋም እንደምትመለከቱት የፓውዛዎች አሉ መስመርና ፓውዛዎች ብቻ ነው የተከለው እንጂ ምንም ኤሌክትሪክ የለም እና በዚህ ምክንያት ሰዎች ከአመራር አካላት ታስረው ነበር ከእንደዚሁም ከዚሁ ከአካባቢዎችም የታሰሩ ነበሩና 7 ሚሊዮን እንደባከነ የሚቆጠረው እዚህ ሰለሞን በላይ ስማቸውን የጻፉ ሰዎች አሉ እንግዲህ ስለታቸውን አድርሰው የመጡ ሊሆኑ ይችላሉ እዚህ ጋም እንደመኮንን ስሜ የተባሉት ናቸውና እነዚህ መብራቶች ማብሪያ ማጥፊያ ይሄንን ይመስላልና ይሄን አከባቢ እና በብርሃን አጥለቀልቀዋለን ተብሎ ግን ብሩ ባክኖ ቀርቷል ማለት ነው እንደምትመለከቱት እዚህ ጋም ፓውዛው ቆሟል ግን አይሰራም
ሶፍመር ውስጥ እንግዲህ ይሄንን ይመስላልና አሁን ጨርሰን ከዚህ ከንትሩ ተመለሰናል 30 ደቂቃ ሊፈጅ ይችላል ጎብኝት ማቋረጥ ሙሉ የሚያቋረጥ ግን ወደ 2 ሰዓት ተኩል ይፈጃል ማለት ነው ከውጭ ደግሞ አንድ ማሳረጊያ መጨረሻ ነጥቦች እናነሳለን አመሰግናለሁ ተቃላይ ሶፍመር የባህላዊም ተፈጥሯዊም ቦታ ነው ተፈጥሯዊ ውስጥ ቅድም እንዳያችሁ በጣም እጅግ በጣም ያምራል የዋሻው አፈጣጠር በነገራችን ላይ የዌይብ ወንዝ ነው የፈጠረው ይሄንን ዋሻ በባህላዊ ስነ ስርዓት ደግሞ በርካታ ሰዎች እየመጡ መንፈሳዊ ስነ ስርዓትን ያካሂዳሉና ስለተም ያደርሳሉ ልጅ ለመውረድ ስራ ለማግኘት ገንዘብ ለማግኘት ለተለያዩ ነገሮችና ይህ አንዱ የዚህ አካባቢ ልዩ መገለጫው ነው 15 ኪሎ ሜትር ይረዝማልና ግን መንገዱ ወደዚህ ለመምጣት በጣም አስቸጋሪ በነገራችን ላይ ኤሌክትሪክ የለም ውስጡ ግን ኤሌክትሪክ ለመዘርጋት ወደ 7 ሚሊዮን ብር በጀት ተይዞ ያ 7 ሚሊዮን ብር በመስመር ዝርጋታ የተጠናቀቀ ነው ምንም ነገር እንትናለምና መታችሁ ጎብኝት ሶፍመርን አመሰግናለሁ መከንዲዜ